በደሴ ከተማ በተለይም ገራዶ አካባቢ የገዘፈ ስምና ውቅና ካላቸው ቤተሰብ ይመዘዛሉ። አቶ ጌትነት አሰን ቅድማያታቸው ሻሃሊ ጅሩ በጣሊያን ወረራ ወቅት ስለ ሀገራቸው መስዋዕትነት የከፈሉ አርበኛ መለስ ሲሉም በሃይማኖት አባትነታቸው ጉምቱ የሚሰኙ ነበሩ። እሳቸውን ለማድነቅ ከተወለደ አረጋቸው መቀዳት አሊያም የእስልምና እምነት ተከታይ መሆን አያስፈልገውም። ያከባቢው ኗሪ በአካለስ ጋር ከተለዩ ከ80 አመታት በኋላ እንኳን በሁሉም ልብ ውስጥ እንደተወደዱ ዘልቀዋል። የዚህ ታሪክና የእምነት ሰው የልጅ ልጅ የሆኑት ጌትነት አሰንም ካያት ቅድማያቶቻቸው የተረከቡትን ወሎ በክብር የሚወደስበትን ተግባር ለመከወን ደፋ ቀና ያሉ ነው። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች ዘንድ በሰማዕትነት የሚዘከረውን የጊዮርጊስን በዓል ለማክበር እኔ እስልምና እምነት ተከታይ ነኝ። ጊዮርጊስን ማክበር ከጀመርኩ እኔ ቀደም ሲል ከ30 አመት በላይ ሆነኛል። እስካሁን ድረስ እያገለገልኩ እያከበርኩ ነው ያለሁት። ቀደም ሲል አባቶቻችን ከላይታ ቦቱ ከታይረከቦቱ እየተባለ ከአባቶቻችን አብሮ ተባብሮ ሙስሊሙ የክርስቲያኑን በዓል በማክበር ክርስቲያኑ የሙስሊሙ በዓል በማክበር ተከባብሮና ተገዳድፎ አብሮ የሚኖር ነው። እንደውም እዚያ አካባቢ መጠሪያውም ቢለን ጊዮርጊስ ነው የሚባለው። ቢለን ለጌታው ሻህሊ ጅሩ መታሰቢያ የዋለ ቦታ ነው። አዎ የዋለ ቦታ ነው። ታቦቱን በፈረስ አጅበው ወደሚያርፍበት ሆጥ የሚዳ ለመሸኘት የፈረሳቸው ንጽህና መጠበቅ ባልባሳት መድመቅ አለበት። እናም ፈረሳቸውን ከልጆቻቸው ጋር ማጠብ የጀመሩት እነሱ ሱቢህ ያሉ በሚጠሩት በማለዳው ነበር። ከጥበቱ በኋላ አጃቢው ፈረስ መሞሸር ጀመረ። ይሄ ያሁን የምትይረው ለፈረሱ ግላስ ይባላል። ከታች እንደ ድልዳል ነገር ጠይቅ ማለት ላይ ይደረጋል። ይሄ ደግሞ የምታየው ነገር ከፈረሱ ከፊት ለፊት የሚገባ ኦሙ ይባላል። ምንድን ኦሙ የሚባል መወጠር ያዝጋ ፊትለፊቱ ጋር ለየልጓሙን የሚይዘው ይሄ እንደዚህ ነው። የምታየው ነገር ኦሙ ይባላል። ይሄ ነገር የምታየው ደግሞ ልጓሙ ይባላል። ከፊትለፊት እንደዚህ ገብቶ በዚሁ ላይ እዚህ ጋር የምታየው ነገር ከላይ ደግሞ ይሄን አበባው ማሰመሪያው ክር ማለት ነው። እንደ ክራው ክር አለው። ዋናው ክር ነው እንደዚህ ውበቱ እንዲጨምርበት ይቻላል። የምታየው ነገር ኮርቻ ይባላል። ኢየሱስ ግላስ አለው ከላይ ከላይ አራተኛ እንዳባለው። ይሄም እንደዚሁ ከጠፍር ነው የሚሰራው። የኛው አልባሳቱ ደግሞ ከጨርቆች ደግሞ ግላስ ለምታችሁ እንደዚህ ናቸው። ምንድን ነው ያካትታል ወስተው ውስጡ በጣም ብዙ ነገር አለው። ይሄ ካብ ይባላል። ይሄኛው ደግሞ የወገብ ማሰሪያ ሸራ ይባላል። ከታች አጥብቆ የሚይዘው ይሄን ካብና ወገቡን አስሮ የሚይዘው ወርጫው ወጥሮ እንደፈለክ እንትከሰጥስ የሚያደርግ ይሄ ዋናው ማለት ይሄ መወጠሪያ እግር ነገር የሚይዝበት ነው። ይሄ ደግሞ ጀርባውን በጣም አስሮ እንደዚህ አድርጎ የሚይዝበት ነው። እነዚህ እንታያችሁ ከላይ ከግላስ ይባላሉ። ኦኬ አንደኛው ይሄ ነው፣ የሁለተኛው ነው፣ የሶስተኛው ኖርማል እንትስቀስ ማንኛውም ሰው ይቀመጥበት እንዳይጎርብት የሚያደርገው ነገር ውበትም ይሰጣል። ይሄ ደግሞ የምታየው ነገር እንደዚሁ ከጠፍር ተሰራ አበባ ይባላል። ተፈራሎ አሁን እንደዚሁ ማለት ኦሙ የሚባለው ደረቱ ጋር እዚህ ጋር ገብቶ ዋናውን መወጠሪያውን የሚይዘው ይሄ ነው። የሁሉም ተፈስቦ ይሄ ከዚህ ያገባል። ፈረሱ እውነትም ተዋበ። አሁን ጋላቢዎቹ ባረንጓዴ ቢጫ ቀይ ሰንደቅ በተቀለመ ልብሳቸው ደምቀው ሲያሻቸው ይጋለቡ በልሲላቸው ያሰገሩ ወዳጀው ይቀላቀላሉ። Thank you.
ያስር ልጆች አባት የሆኑት አቶ ጌትነት ሲወርድ ሲዋረድ የመጣውን አብሮነት ለማስቀጠል በልጆቻቸውም ላይ በጎ ተጽዕኖ ማሳረፍ ችለዋል። የክርስቲና ሃይማኖትም ሆነ የሙስሊም ሃይማኖት አንድ ላይ ተከባብሮና ተገደዳርፎ በመከራም ሆነ በሰርግ የማይለያይ ስለሆነ ተወደፊትም አብሮ ተሳስቦ መኖር አለብን የሚለውን መከራለው ልጆች። ሶስተኛ ልጃቸው ሷሊህ ጌትነት ታቦቱ ከወጣበት ጊዜ ጀምሮ ወደ መንበሩ እስኪመለስ በህዝበ ምእመኑ መሃል ፈረሱን አንዴ በሁለት እግሩ ያስቆመ ሌላ ጊዜ ዙሪያውን ያሽከረከረ ሲያሰኘው ሽምጥ ይጋለበ ያድናቆት ማዕከል ነበር። ከአባቴ ከአያቴ የወረስኩት ነገር ምን አለመሰለ ደግነትንና አብሮ መኖርን ያለው ፍቅር በጣም ደስ የሚል ነገር ነውና ከነሱ የተቀበልኩት ፍቅር ለኔ በጣም ደስ ብሎኝ አሁን የክርስትና ሃይማኖት መጣስ ይባል ተምቀት በዓል ሲመጣ የኮድ ያለው ቅድመ ዝግጅት የምናደርገው ለይት ያለ የበዓሉን ድምቅ ደመቅ የሚያደርገው ነገር ኮድ ያደረግን ነው። እስከዛሬ ቆየ ነው በበዓሉ ላይ ተገይተን ያደረግነው የበዓሉ ዝግጅት በጣም ደስ የሚል ነበር። በጣም ጎልቶ ነው የሚታየው። በዛ ላይ አንድነቱ እነሱ በቃ እስላም ክርስቲያን ሳይባል አብሮ በአንድነት ወንድምህት ነው ባንድስና ክብር ነው ያለው። በዛ ላይ የበዓሉ አከባበር በቃ በሰልፍ ተሰልፉ አለባበሳቸው ዝማሪው ሁሉ ነገሩ ያለው ድባቡ በጣም በጣም ከምን በላይ ነው የባሉን እንትን ያሰመረው እና በጣም ደስ የሚል ነው። አሁንም ወደፊትም ነገም ከነገም ወዲያ እኛ ምንለው እስላም ክርስቲያን ሳንል አብረን ባንድ በፍቅር ከድሩ የመጣውን ታሪክ አብረን ይዘን እዛው እስከመጨረሻው ድረስ የምንቀጥል መሆኑን ያው በልባችን አምናል እና ደስ የሚል አከባበር ነው። እነሱም ለኛ ለክርስትና ሃይማኖቶች ለኛ ያላችሁ ክብርና ፍቅር በጣም ነው የሚያስደስታችሁ። ለኛ ያላችሁን ክብካቤ ሁሉ ነገር ደስ የሚል ነው። እሱ ተቻችሎ ሳይሆን ተከባብሮ መኖር ለኛ ብርቅ አይደለም ይላል። እኛ ስፍራ ያለው ነገር በጣም እኔ በእውነት እስካሁን ድረስ ከልጅነት እስካሁን ድረስ እስካዋቂ ድረስ እስካባ እስክትወልድ ድረስ አሁን ወደ ቁም ነገር እስከደረስኩ በድረስ ወልደሃል? ወልጃለሁ ያው እና የሁለት ልጆች አባት ልሁናውን ያው ደስ የሚል ነውና ህብረተሰቡ አንድነት ነው። አሁን የመለያየትን እንደዚህ ነው የሚለውን ነገር የለም። ለአንድነትና በቃ አብረን ተባብረን መብላት አብረን ተጋግዘን ነገሮች ማድረግ በፍቅር በቃ ስለ ጥሩነት ነው አሁን እያለን ያለ ነው እና አሁን እኛ ባል በደረሰ ሰዓት እነሱ ብሽር ጉድ ብሎልኝ ያለውን ነገር አድርገው ብዙ ነገሮችን ያደርጉልናል። እኛም ደግሞ የነሱ ባል ሲደስ እንደዚሁ አብረን ተከባብረን ነው የምንኖረው እና ነገም እንደዚሁ ወደፊት በቃ ደስ የሚል ነገር ለልጅ ልጆቻችን የተሻለ ነገር አድርገን አንድነት ፍቅር እንዳለን ነው መቆየት እንፈልገው። አቶ ጌትነትን የመሳሰሉ በርካታ ሙስሊምና ክርስቲያን ወንድማማቾች በገራዶ ፈረሰኞች ማህበር ጥላ ስር ተደራጅተው ህዝባዊና ሃይማኖታዊ በዓላትን ሲያከብሩ ከልዩ ትርኢት ጋር ነው። ሰማን ነገረኝ እስኪ ዛሬ ሰባራጽሙ ጊዮርጊስ ክብረ በዓል ላይ ነው ያገኘነው። ይሄንን በዓል ስትሳተፍ ለስንተኛ ጊዜ ነው? ይሄንን አንድ 8 አመት ምናምን ሆነ ነው። አንድ ስለሆነ አንድ ሆነ ኢትዮጵያ ባንድ ነው የሚባለው። ሙስሊም ክርስቲያን አንድ ስለሆነ ባንድ ነው ለምንኖር ስለሆነ። አንተ እስልምና እምነት ተከታይ ነህ? አዎ። አባቴ ክርስቲያን ነው እናቴ ሙስሊም ነች። አንድ ነው እንዋደር ፍቅር ይስጠን። አንድ ከሆነ ምንም ነገር የሚበግረን የለም። አንድነታችን ኢትዮጵያ ቀጥ አድርገን ለዘወትር ዘላለም እንድትበጸልቅ እናደርጋለን። በእምነቱ ተከታዮች ዘንድ ሰባራጽሙ እየተባለ የሚጠራው የጊዮርጊስ ህልፈት መዘከሪያ ዕለት ከቤተ ክርስቲያን አጸድ ወጥቶ በአደባባይ በዓልነት መዘከር ከጀመረ 30 ዓመታትን አስቆጥሯል። ለዚህ ደግሞ ሊቀ ትጉሃን ባህታዊ መፍቀሬ ሰብ ትልቅ ቦታ ይይዛሉ። ወቅቱ የደርግን መጨረሻ ውጆ የኢሃዲግን አሸናፊነት ይፋ ያደረገው የ1983 ዓመተ ምህረት ጦርነት ነበር። ጥር 18 ደሴ ዙሪያዋን በሁለት ጎራ ተሰልፈው በተፋጠጡ ሰራዊት መሃል ቀለበት ገባች። ሰምተው በማታውቀው የመሳሪያ ድምጽ ተናጠች። ያኔ ነበር ይህ አባት ማአቱ አልፎ አገር ሰላም እንዲሆን የተሳሉት። ስላገኙት ሰላም ስላልተከሰተው ማአት ፈጣሪያቸውን አደባባይ በመውጣት ማመስገን እናም ተሳካላቸው። ሁላችንም እንግዲህ እንሳለ ይህንን በረዶ በኤምኤም መስረ የስም ሁሉ የሁሉ እንደዝናብ የሚወርደው ይህንን ጽድ ካደረገልን በፈረስ ወጥ የሜዳ ላይ በከፍተኛ ድምቀት እናከብረዋለን። ብዙ ስለተሳለ ህዝቡ በቃ በጥግራለሁ እዛለ ጸሎት ተደረገ። ከዚያን ቀን ቀጥሎ እንግዲህ ጦርነቱ ቀጠለ ቀጠለ በቃ ቆመ። ሰው ሳይሞት በዚህ ሁሉ እንደ ዝናብ እየዘነበ
ጥይቱ ከወዲያም ከወዲያም ሰውን ሳይሞት የት ነበር ጥይት የነበረው? የት ተኮሰ ነው? ሆኖም ተኮሰው እዚህ ደግሞ ገሻጎራ ሆኖ ነበርም ተኮሰት ታይዞ ነበር ወለት ጥሎ ነበር የሞተም የለም አንድም ሰው ታምር ነው ቆረ ያመቱ መጣ ደረሰ አሁንም ሰርታችን አናሰጉድ ማለት ህዝቡ ወጥ የሜዳ ነው ፈረሰኞች በጉታብር እንዲመጡ እኔም ሄጀ ተነጋገርኩ በደሴ መንበረ ጻይ ተክለ ሃይማኖት ቤተክርስቲያን የወንጌል አገልግሎት ኃላፊ መምህር አንዱ ዓለም ፍሳሐ የሃይማኖት አባቶች ሚና ለሀገር ሰላም መጸለይ እውነተኛ የፈጣሪ ሰው ሆኖ መገኘት ነው ይላሉ። ባህታይ መፍቀር የሰብን በማጣቀስ ናልባች ቁመን ከመንሰብከው በላይ ቁመው ከመንሰብኩትም በላይ ባህታይ መፍቀር የሰብ በህይወታቸው የሚሰብኩ አባት ናቸው። በህይወታቸው ህይወታቸው ሙሉ አስተማሪ ነው። እንዴው ነው ታወተ ጉቦት አሳት አመት ምህላ ተደርሶ ኪዳን ተደርሶ ቅዳሴ ተቀድሶ ለከተማው ሰላም ይሄ ነበር ሳቸው የሚፈልጉት። ቅዱስ ጊዮርጊስ ወጥቶ መግባት ወይም ደሞ ሆብ ለመውጣት ሆብሎ መግባት አይደለም። ስለ ሀገር ሰላም ሀገሩን እንዲጠበቅ ሰላም እንዲሰፍን ጤና እንዲኖር ነጋዴው ትርፍን ገበሬው ምርትን ወጣቱ በሰላም ሰርቶ መግባትን ለአረጋውያን ጤንነትን ለህፃናት በፊቱ ማደግን እግዚአብሔር እንዲሰጥ ሀገር ሰላም እንዲሆን ዳር ድንበር እንዲጠበቅ ነው ስርዓት የሰሩትና ዛሬም ያባ መፍቀር የሳቢያቸው ይሄ ነው። እነሆ የባህታዊው ጥሪ ሰሚ አግኝቶ 30 አመታትን ዘልቋል። በሰላም የታረቀንን በአንድነት ያደመቀንን ፈጣሪያችንን እናመስግን ያሉ እምነት ሳይለዩ ዘር ሳይቆጥሩ የተሰባሰቡ ህዝቦች ስለሀገራቸው ዳግም አስበዋል። በሙስሊም ፈረሰኞች አጀብ በህዝበ ክርስቲያኑ ዝማሬ የደመቀው በዓል ሲጠናቀቅ ለመጪው አመት በሰላም ያገናኘን ከሚል መልካም ምኞት ጋር ነበር። ለጋ ሰላም ካረገልን ተከረም እንችላለን ከፈረሰኛ መዳን ኢንሻአላ ለሙሉ ለመላው ለክርስትና ለተከታዮች እንኳን አደረሳችሁ ይላልኩ አመት ሰው ይበለን ኢንሻአላ ዛሬ መደሙ እንገናኛለን በየ ተስፋ አለኝ አላችሁ። ለአሜሪካ ድምጽ ሬዲዮ መስፍን አራጌ ነኝ። Kadasi.